ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው የኬሚስትሪ ትምህርት ቪዲዮ እየላችሁ ቀርብኩት ለ10ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። ግሬድ 10 ኬሚስትሪ ዩኒት 1 ኒው ካሪኩለሙን ለሰን 2 አብረን የምናየው ነው ማለት ነው። በዛሬ ለሰናችን ታይፕስ ኦፍ ኬሚካል ሪአክሽን ነው። እነዚህን ተከታታይ የትምህርት ቪዲዮ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ እንዲሁም ለጓደኞቻችሁ ሼር በማድረግ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ወደ ትምህርታችን እንግባ። ካሁን በፊት ስለ ኬሚካል ኢኩዌሽን ኤንድ ስቴሺዮሜትሪ በሰፊው አይተናል ማለት ነው። ዛሬ ደግሞ ስለ ታይፕስ ኦፍ ኬሚካል ሪአክሽን የምናየው ነው ማለት ነው። እንግዲህ ዩኒት 1 ከግሬድ 9 ከኦልድ መጽሐፉ ማለት ነው ወይም ከኦልድ ቡክ ከዩኒት 4 የተወሰደ ነው። ሶ ታይፕስ ኦፍ ኬሚካል ሪአክሽን የምንመለከት ነው ማለት ነው። ኬሚካል ሪአክሽን በአራት ሜን ፓርቶች ይከፈላል። ስለዚህ ታይፕስ ኦፍ ኬሚካል ሪአክሽን ስንል ሜጀር ፓርት ብለን የምንጠራቸው ኮምቢኔሽን ሪአክሽን፣ ዲኮምፖዚሽን ሪአክሽን፣ ዲስፕሌስመንት ሪአክሽን እና ዳብል ዲስፕሌስመንት ሪአክሽን ብለን እንጠራቸዋለን። እዚህ ላይ ኮምቢኔሽን ሪአክሽን፣ ዲኮምፖዚሽን፣ ሲንግል ዲስፕሌስመንት እና ዳብል ዲስፕሌስመንት ሪአክሽን ብለን ከምንጠራቸው ውጭ ኮምበሽን ሪአክሽን የሚባል አለ። በርኒንግ ኦፍ ካርቦሃይድሬት ሊሆን ይችላል ወይንም ሌላ ሰብስታንስ ሊሆን ይችላል እና ከነዚህ ውጭ ሊሆን ይችላል ማለት ነው። ስለዚህ እነዚህ ኮመን ብለን የምንጠራቸው አራት ናቸው። ኮምቢኔሽን፣ ዲኮምፖዚሽን፣ ዲስፕሌስመንት ወይም ይሄው ደግሞ ዳብል ዲስፕሌስመንት ሲንግል እና ዳብል ብለን የምንጠራቸው ማለት ነው። ጀነራል ፎርሙላቸው አሁን የተመለከታችሁትን ነው። ለምሳሌ ኮምቢኔሽን ማለት ኤ ሪአክታንት ኤ ኤንድ ቢ ሪአክት ኢች አዘር ኤንድ ፎርም ሲንግል ፕሮዳክት ኤቢ ማለት ነው። እዚህ ሲመጡ ነው ዲኮምፖዚሽን ማለት ሲንግል ሪአክታንት ቼንጅስ ቱ መልቲ ፕሮዳክት ኤ ፕላስ ቢ ሌላም ነገር ሊጨምር ይችላል። ሲንግል ዲስፕሌስመንት ማለት ዋን ስፔሺስ ኦፍ ሪአክታንት ወይም የሪአክታንቱ አንዱ ስፔሺስ ኢን ዘ ፎርም ኦፍ ሲንግል አተም ሊሆን ይችላል። በአተም ደረጃ ኤ ብለን ልንጠራው እንችላለን ማለት ነው። ኮምፓውንድ ፎርም አይደለም። ሌላኛው ግን ቢሲ ብለን የምንጠራው ሌላ ኮምፓውንድ አለ። ስለዚህ ሲንግል ሪአክታንት ወይም የሆነ አተም ከሆነ ኮምፓውንድ ጋር ሪአክት ሲያደርግ ኮምፓውንድ እና ሌላ አተምን ፎርም የሚያደርግ ከሆነ ሲንግል ሪፕለስ የሚያደርገው ከሆነ ምን ይባላል? ሲንግል ዲስፕሌስመንት ይባላል። ዳብል ዲስፕሌስመንት ደግሞ ሁለቱም ሪአክታንቶች ኮምፓውንዶቹ ነው ሌላ አዲስ ሁለት ኮምፓውንዶችን የሚፈጥር ከሆነ ዳብል ዲስፕሌስመንት ብለን እንጠራዋለን ማለት ነው። ያንናቸውን በሰፊው እንመልከት። the first one direct combination reaction ወይም combination reaction synthesis reaction ይሄን ምን አይነት ሪአክሽን ነው? ኮምቢኔሽን ሪአክሽን በምንጠራው it is a reaction are those reaction a combination reaction are those reaction in which two types of pure substance react directly and form single substance ሁለት ሪአክታንት ሪአክት አድርገው ሲንግል ሰብስታንስ የሚፈጥሩ ከሆነ ኮምቢኔሽን ብለን እንጠራዋለን። in the combination reaction two element two compound or an element and a compound ሪአክታንቶቹ ኤሌመንት መሆን ይችላሉ። ሁለቱም ኤሌመንት መሆን ይችላሉ። ለምሳሌ ካልሲየም ኤንድ ኦክሲጅን ሁለቱም ኤሌመንት ናቸው። ሁለቱም ኮምፓውንድ ሊሆኑ ይችላሉ። ሁለቱ ኮምፓውንድ ነው። ለምሳሌ ሜታሊክ ኦክሳይድ ኤንድ ወተር ሊሆን ይችላል። ሁለቱም ኮምፓውንድ ናቸው። ሲንግል ኮምፓውንድ ሊፈጥሩ ይችላሉ። ሌላኛው ደግሞ ሁለቱም ኤሌመንት ሊሆኑ ይችላሉ። ኤሌመንት ከኮምፓውንድ ሊሆን ይችላል ማለት ነው። ኤሌመንት ከኮምፓውንድ ባይንድ ሊያደርግ ይችላል ማለት ነው። ስለዚህ ዋናው ነገር ግን ኮምቢኔሽን ሪአክሽን ሁለት ሪአክታንት ኮምባይንድ አድርገው ሲንግል ፕሮዳክት የሚፈጥሩ ከሆነ ኮምቢኔሽን ሪአክሽን ብለን እንጠራዋለን ማለት ነው። ኮምቢኔሽን ሪአክሽን may be represented by the equation A plus B ወይም reactant A react with B give us or to yield product AB ማለት ነው። ስለዚህ ሁለት ሲንግል ሪአክታንቶች አንድ ፕሮዳክትን የሚፈጥሩ ከሆነ ኮምቢኔሽን ብለን እንጠራዋለን ማለት ነው። እዚህ ላይ ለምሳሌ ሶዲየም is an element react with chlorine also element give us a single compound sodium chloride ስለዚህ ሁለት ሪአክታንት ሲንግል ፕሮዳክትን ፎርም አድርገዋል። እዚህ ላይ ካልሲየም ኦክሳይድ is a compound react with carbon dioxide and also compound react with compound maybe form compound አያችሁት። ስለዚህ ካልሲየም ኦክሳይድ react with carbon dioxide ካልሲየም ካርቦኔትን ፎርም ያደርጋል ማለት ነው። በዚህ አይነት መልክ ማየት ይቻላል ማለት ነው። Second types of reaction is decomposition reaction. Decomposition reaction from the name what you understand decomposition of what large substance into smaller unit ነው። different types of smaller unit decompose ሊያደርግ ይችላል ማለት ነው። ስለዚህ decomposition reaction or
አናላይሲስ ሪያክሽን ተብሎ ይጠራል። ቲዝ ሪያክሽን ያኛው ኮምቢኔሽን ሲንተሳይዝ ሪያክሽን ነው። ዲኮምፖዚሽን ሪያክሽን ደግሞ አናላይሲስ ሪያክሽን ተብሎ ይጠራል ማለት ነው። ቲዝ ሪያክሽን ዛት ኢንቮልቭ the breakdown of single compound into two or more element ማለት ነው። አለም ደግሞ two or more compound ይቻላል ማለት ነው። ዋናው ነገር ግን ሲንግል ሪአክታንት ወደ የተለያዩ ታይፕ ያላቸው ሁለትና ከዛ በላይ የሆኑ ፕሮዳክትን የሚፈጥር ከሆነ ነው። ሶ breakdown of large molecule into smaller different unit ማለት ነው። ወደ የተለያዩ ነገር መከፋፈል ነው ይሄኛው። A decomposition reaction can be carried out using heat ሊሆን ይችላል or thermal decomposition እንለዋለን። light ሊሆን ይችላል፣ photo decomposition ሊሆን ይችላል፣ electricity ሊሆን ይችላል፣ electrical decomposition፣ catalyst ሊሆን ይችላል፣ በካታሊክ decomposition። ስለዚህ decomposition የሚካሄደው due to the presence of heat ሊሆን ይችላል፣ light ሊሆን ይችላል፣ electricity ሊሆን ይችላል ወይም ደግሞ catalyst ሊሆን ይችላል ማለት ነው። እዚህ ላይ but most decomposition reaction ብዙ decomposition reaction ስትወስዱ carried out what when heat is supplied and the heat energy is indicated by delta symbols above the arrow ማለት ነው። እቺኛቱ በዚች ሲምቦል ነው የሚገለጸው። ዴልታ ብለን እንጠራዋለን። ሂትን ሪፕሬዘንት ብናደርገው በዚች አይነት ምልክት ነው ማለት ነው። ስለዚህ the general form of equation for decomposition reaction is single reactant decomposed to two or more product ማለት A plus B ማለት ነው። Example 2 mole of mercury oxide changes to 1 mole of mercury liquid and oxygen። ስለዚህ ሲንግል ሪአክታንት ወደ ብዙ ፕሮዳክት ተቀይሯል ማለት ነው። ሌላኛው 2 mole of potassium chlorate changes to 2 mole of potassium chloride solid and oxygen ነው ማለት ነው። ይሄን አይነት ዲኮምፖዚሽን ሪአክሽን ብለን እንጠራቸዋለን። ሲንግል ሪአክታንት changes to መልቲ ፕሮዳክት ማለት ነው። ወደ ብዙ ፕሮዳክት መቀየር። ሶ ሲንግል ዲስፕሌስመንት ሪአክሽን ብለን እንጠራውስ ምንድን ነው? ሲንግል ዲስፕሌስመንት ሪአክሽን reaction in which one element displaces another element from its compound is known as single displacement or replacement reaction። replacement reaction የምንጠራው አንድ ሲንግል ኤሌመንት ከኮምፓውንድ ውስጥ ሌላኛውን ኤሌመንት ዲስፕሌስ የሚያደርግ ወይም መተካት የሚችል ከሆነ ነው። እዚህ ላይ such reaction is represented by the following general formula. Assume single element A react with a compound BC, give us what? Single product B element ሆነ ይታያቸዋል። እዚህ ላይ ፕላስ what? AC ነው። ሶ B replaced by what? A ነው ማለት ነው። A ቢን ሪፕሌስድ አድርጎታል፣ ተክቶታል ማለት ነው። A ቢን ሪፕሌስ አድርጎታል። ስለዚህ ሲንግል የተባለው ሲንግል ኤሌመንቱ ከኮምፓውንድ ላይ ሌላ ሲንግል ኤሌመንትን ሪፕሌስ ማድረግ የሚችል ወይም መተካት የሚችል ከሆነ ሲንግል ሪፕሌስመንት ሪአክሽን አለም ነው ዲስፕሌስመንት ሪአክሽን ብለን እንጠራዋለን ማለት ነው። እዚህ ላይ ግን በደንብ ማሰብ ያለብን እንመልሰውና ይሄ ሪአክሽን ለማካሄድ ሪአክቲቪቲ ኔቸር ኦፍ ኤ እና ቢ ይወስነዋል ማለት ነው። ሁልጊዜም ቢ ሪፕሌስድ ባይ ኤ የሚሆነው መቼ ነው? ሪአክቲቪቲ ኔቸር ኦፍ ኤ ሞር ሪአክቲቭ ዛን ቢ ከሆነ ከቢ ኤ ሞር ሪአክቲቭ ከሆነ ቢ ሊተካው ይችላል። ግን ሪአክቲቪቲ ኔቸር ኦፍ ኤ ሌስ ዛን ቢ ከሆነ ዜር ኢዝ ኖ ሲንግል ሪፕሌስመንት ሪአክሽን አሊያም ደግሞ ምንም አይነት ሪአክሽን አይካሄድም። ሁልጊዜም የሲንግል ሪአክታንቱ ሲንግል ብለን የምንጠራው በአተም መልክ የተቀመጠው ኤሌመንት ሪአክቲቪቲ ኮምፓውንድ መልክ ከሚገኘው ኤሌመንት የተሻለ ሪአክቲቪቲ ኔቸር ሊኖር ይችላል። ስለዚህ ኦልዌይስ ኤ ሞር ሪአክቲቭ ዛን ቢ ከሆነ ዜር ኢዝ ሪአክሽን በት ሪአክቲቪቲ ኦፍ ኤ ሌስ ዛን ቢ ከሆነ ዜር ኢዝ ኖ ሪአክሽን አሊያም ደግሞ ሪአክቲቪቲ ኦፍ ቢ ግሬተር ዛን ኤ ከሆነ ሪአክሽን አይካሄድም ማለት ነው። ስለዚህ የኤ ሪአክቲቪቲው መብለጥ አለበት ማለት ነው። ስለዚህ እዚህ ላይ if A is metal it will displace B to form AC provide A is more reactive metal than B ማለት ነው። ስለዚህ A ከB more reactive ከሆነ ብቻ ነው ሪአክሽን ሊኖረው የሚችለው። ነገር ግን less reactive ከሆነ ግን አይችልም። ለምሳሌ ግሩፕ 1 ሜታል ግሩፕ 2 ሜታልን ሪፕሌስ ማድረግ ይችላሉ። ግሩፕ 2 ሜታሎች ግሩፕ 3 ሜታልን ሪፕሌስ ማድረግ ይችላሉ። ግን ሪቨርሱ አይሆንም። ለምሳሌ ግሩፕ 2 ሜታል cannot what replace group 1 metal
ግሩፕ 1 ሜታል ሪፕሌስ ማድረግ አይችልም። ምክንያቱም ግሩፕ 2 ሜታል ለስ ሪአክቲቭ ዛን ግሩፕ ኤ ነው። ግሩፕ ኤ ከሁሉም ሪአክቲቭ ናቸው። ሌሎችን ሪፕሌስ ማድረግ ይችላሉ ማለት ነው። እና እዚ ላይ if A is non metal it will displace C to form what BA provide A is more reactive than reactive ወይ more active non metal than C መሆን አለበት። እዚ ላይ ደግሞ non metals ከሆኑ A ከሲ አሁን ሪአክቲቭ መሆን አለበት። ዋናው ነገር ግን A more reactive than C አለም ደግሞ B መሆን አለበት ማለት ነውና in general a more reactive element displace less reactive element from a compound more reactive ሆኑት less reactiveዎችን ይተካሉ ማለት ነው። ነገር ግን ኮምፓውንድ ላይ ያለው more reactive ከሆነ በፍጹም ሪአክሽን አይካሄድም ማለት ነው። አንዳንድ ኤግዛምፕሎችን እንመለከታለን በኋላ ላይ ማለት ነው። ኤግዛምፕል ኦፍ ሲንግል ዲስፕሌስመንት ሪአክሽን ለምንጠራቸው ሲያነናቸው ኤግዛምፕሎች እንውሰድ። አክቲቭ ሜታል ዲስፕሌስ ሃይድሮጅን ፍሮም አሲድ ለምሳሌ አክቲቭ ሜታል ሪአክት ዊዝ አሲድ ጊቫስ ሳልት ፕላስ ሃይድሮጅን ጋዝ ነው። ስለዚህ reactive metals such as potassium, calcium, sodium and zinc displace hydrogen gas from dilute acid ከዲሉት አሲድ ላይ ዲስፕሌስ ማድረግ ይችላሉ። ሌላኛው ደግሞ zinc is an active metal and it displace hydrogen from hydrochloric acid ዋናው ነገር ግን አክቲቭ ሜታሎች ሃይድሮጅንን ከአሲድ ላይ ዲስፕሌስ ማድረግ ይችላሉ። በት ኮፐር ሜታል ከሃይድሮጅን አነስተኛ ሪአክቲቪቲ ስላለው ምንም አይነት ሪአክሽን ማካሄድ አይችልም ከአሲድ ጋር። ለምሳሌ ነው ዚንክ ሪአክት ዊዝ ሃይድሮክሎሪክ አሲድ ዚንክ ክሎራይድ ፕላስ ሃይድሮጅን ጋዝ ነው። ስለዚህ ዚንክ ሞር ሪአክቲቭ ዛን ሃይድሮጅን ነው ማለት ነው። እዚህ ደግሞ የምትመጡ ኮፐር ሪአክት ዊዝ ሃይድሮክሎሪክ አሲድ ኖ ሪአክሽን ቢኮዝ ኮፐር ኢዝ ለስ ሪአክቲቭ ዛን ሃይድሮጅን ነው። ከሃይድሮጅን ያነሰ ሪአክቲቪቲ ነው ያለው። ስለዚህ ኖ ሪአክሽን ሆነ ማለት ነው። ሁልጊዜም ሲንግል ኤሌመንቱ ወይም ኤ ላይ የተቀመጠችው ሲንግል ኤሌመንቷ ኮምፓውንድ ላይ ከሚገኘው አተም ሞር ሪአክቲቭ መሆን አለበት። ይሄን ነገር ነው ሪአክሽን ለማካሄድ። ሁለተኛው ሪአክቲቭ ሜታል such as potassium, calcium and sodium react vigorously with water to displace hydrogen gas ብዙ ጊዜ በጣም አክቲቭ ሜታል ብለን የምንጠራቸው ላይክ ሶዲየም፣ ፖታሺየም and calcium ከወተር ጋር ሪአክሽን ማካሄድ ይችላሉ። ያ ሪአክሽን ደግሞ በጣም ፋስት የሆነ ሪአክሽን ነው፣ ረባሽ የሆነ ሪአክሽን ነው። ስለዚህ ለምሳሌ ሶዲየም ሪአክት ዊዝ ዋተር sodium dioxide plus hydrogen gas ነው። ስለዚህ ሶዲየም is more reactive than hydrogen so hydrogen displaced by sodium ማለት ነው። ሶዲየም ከሃይድሮጅን የተሻለ ሪአክቲቭ ስለሆነ ስለዚህ ሃይድሮጅን ማን ተካው ማለት ነው ሶዲየም ሪፕሌስ አድርጎ ሶዲየም dioxide plus hydrogen ፎርም አድርጎ ማለት ነው። ዛዝሯን ካልሲየም ሪአክት ዊዝ ዋተር ካልሲየም dioxide plus hydrogen ስለዚህ ካልሲየም ሪአክት ዊዝ ዋተር ታደርጉ እዚህ ላይ እንደምታዩት ሃይድሮጅን ጋዝ ሊብሬት ነው ማለት ነው። በቃ ነፃ ወጥቷል፣ ዲስፕሌስ ተደርጓል ማለት ነው። እነዚህ አይነት ኤግዛምፕሎች አሉ ማለት ነው። ይሄ የሚሆነው ሁልጊዜም ሪአክቲቪቲ ላይ ዲፔንድ ብሎ ነው ማለት ነው። ሶስተኛው ሞር ሪአክቲቭ ሜታል ዲስፕሌስ ለስ አክቲቭ ሜታል ያው ሞር ሪአክቲቭ ሜታል ለስ አክቲቭ ሜታል ዲስፕሌስ ያደርጉታል። ሉክ ዚንክ ሪአክት ዊዝ ኮፐር ሰልፌት ዚንክ እና ኮፐር ስታወዳድሩ ዚንክ ኢዝ ሞር ሪአክቲቭ ዛን ኮፐር ነው። ሶ ኮፐር ዲስፕሌስ ባይ ዚንክ ነው። ስለዚህ ዚንክ ሰልፌት ፕላስ ኮፐር ነው። ይሄን አይነት ፕሮዳክት እናገኛለን ማለት ነው። አይረን ዲስፕሌስ ኮፐር ፍሮም ኮፐር ቱ ሰልፌት ሶሉሽን ይሄም ሌላኛው። ሶ አይረን ሪአክት ዊዝ ኮፐር ሰልፌት ጊቫስ አይረን ሰልፌት ፕላስ ኮፐር ነው። ስለዚህ እዚህ ላይ አይረን ሞር ሪአክቲቭ ዛን ኮፐር ነው። ሁልጊዜም ሲንግል ላይ የተቀመጠው ሜታሊክ ኦር ነን ሜታሊክ ኤሌመንት ሞር ሪአክቲቭ ዛን ኢን ዘ ፎርም ኦፍ ኮምፓውንድ ከምታገኙት ኤሌመንት ማለት ነው። የተሻለ ሪአክቲቪቲ ሊኖር ይገባል። ሲችን አክቲቪቲ እንውሰድ። ኮምፕሌት the following single displacement reaction. Zinc reacts with sulfuric acid. Zinc is more reactive than hydrogen. So እዚህ ላይ የምታገኙ መልስ ዚንክ ሰልፌት እዚህ ላይ የሚሆነው መልስ እንደሆነ ዚንክ ሰልፌት ፕላስ ሃይድሮጅን ጋዝ ይሆናል ማለት ነው። እዚህ ላይ ደግሞ ዚንክ ሞር ሪአክቲቭ ዛን ኮፐር ነው። ስለዚህ ዚንክ ናይትሬት ፕላስ ኮፐር ሜታል ነው የሚሆነው። ሌላኛው ኮፐር ሞር ሪአክቲቭ ዛን ሲልቨር ነው። ስለዚህ ኮፐር ናይትሬት ፕላስ ዋት ሲልቨር ራሱ ይገኛል ማለት ነው። ዘይ ክሎሪን እና አዮዲን ስታወዳድሩ ክሎሪን ሞር ሪአክቲቭ ዛን ነው። ስለዚህ ፖታሺየም ክሎራይድ ፕላስ አዮዲን ይገኛል ማለት ነው።
ፍሎሪን ሞር ሪአክቲቭ ነው። ክሎሪን ሪፕለስ ማድረግ ይቻላል። ካልሽየም ፍሎራይድ ፕላስ ምን ሆነ ማለት ነው? ክሎሪን ሆነ ማለት ነው። ሶ እንደዚህ አድርጋችሁ ሪአክሽን ማሟላት ትችላላችሁ ማለት ነው። the last one double displacement reaction ብለን እንጠራዋለን። double displacement reaction የምንለው ምንድነው? double displacement reaction is a reaction in which two compounds react together to form two new compound by exchanging of positive and negative ion of reactant ነው። ስለዚህ such reaction is also እዚህ ላይ የምትወስዱ ሁለት ኮምፓውንዶች ሪያክት አድርገው ሌላ ሁለት ኮምፓውንድ የሚፈጥሩ ከሆነ ዳብል ተባለ ማለት ነው። ያኛው ሲንግል አንድ ኤሌመንት ስላለው ሲንግል የተባለ ይሄ ግን ዳብል የተባለው ሁለቱም ሪአክታንቶች ኮምፓውንዶች ናቸው ማለት ነው። ስለዚህ ዳብል ዲስፕሌስመንት ሪአክሽን in which two compound react together and form two new compound ሁለት አዲስ ኮምፓውንድ ይፈጥራሉ። ሁለት ኮምፓውንዶች ሪአክት አድርገው ሌላ ሁለት አዲስ ኮምፓውንድን ፎርም ማድረግ ይችላሉ ማለት ነው። These types of reaction can be written in the following general form of equation በዚህ ጀነራል ፎርም መመልከት እንችላለን። AB ኮምፓውንድ ነው። CD other compound give us AD plus CB ማለት ነው። ይህን አይነት አቀማመጥ አላቸው። ሌላው ኤግዛምፕል 1.6ን እንመልከት። The two soluble compounds silver nitrate and sodium chloride ሁለቱም ሶሉብል ናቸው። silver nitrate and sodium chloride react to produce an insoluble precipitate silver chloride የማይሟሟ silver chloride ይፈጥራሉ። ኤክስቼንጂንግ ኦፍ አዮን ነው። አዮን ነው የሚቀያየሩት። ለምሳሌ እዚህ ላይ እንደምትወስዱት ናይትሬት NO3 በክሎሪን ሪፕለስ ይደረጋል ማለት ነው። ሶ ሪፕሌስመንት ሪአክሽን ያካሂዳሉ ማለት ነው። ስለዚህ ዩቲን ሲልቨር ናይትሬት ሪአክት ዊዝ ሶዲየም ክሎራይድ ሲልቨር ናይትሬት ላይ ሲወስዱ ይሄ ናይትሬቱ በክሎሪን ይቀያየራሉ ማለት ነው። ሶዲየም እና ሲልቨር የመጀመሪያ የምታገኟቸው ሁለተኛ ላይ የያዙትን አናዮኑን ማለት ነው ሪፕለስ ይደረጋሉ ይተካካሉ ማለት ነው። ሶ ሲልቨር ክሎራይድ this one is insoluble ፕላስ ሶዲየም ናይትሬትን ፎርም ያደርጋሉ። ሶሉብል ናቸው። ኢንሶሉብል ግን ሲልቨር ክሎራይድ ሌላው ደግሞ ሶዲየም ናይትሬት ሶሉብል የሆነ ሰብስታንስን ፎርም ያደርጋሉ ማለት ነው። when aqueous solution of barium chloride and sodium sulfate react to form a precipitate barium sulfate is formed so ባሪየም ክሎራይድ ሶዲየም ሰልፌት እነዚህ ነገሮችን እንመልከት። ባሪየም ክሎራይድ ሪአክት ዊዝ ሶዲየም ሰልፌት ጊቫዝ ባሪየም ሰልፌት ፕላስ 2 ሞል ሶዲየም ክሎራይድ ነው። ሶሉብል ኢንሶሉብል ሶሉብል ነገሮች አሉ ማለት ነው። እነዚህን ነው ዳብል ዲስፕሌስመንት ሪአክሽን ብለን የምንጠራቸው ማለት ነው። የመጨረሻው ለሰናቸው የሚሆነው ኤክሰርሳይዝ 1.4ን እኔ መልሱን እነግራችኋለሁ እናንተ መጻፍ ትችላላችሁ ማለት ነው። Give the correct answer for the following question. What types of reaction does usually takes place in each of the following reaction? An active metal react with water. An active metal react with water ምን ይፈጥራል ማለት ነው? ቤዝ ፕላስ ሃይድሮጅን ነው። ስለዚህ አክቲቭ ሜታል ከወተር ጋር ሪአክት ሲያደርግ ቤዝ ፕላስ ሃይድሮጅን ጋዝ ይሆናል ማለት ነው። ስለዚህ ሪአክሽን ታይፑ ምን ይሆናል ማለት ነው? ሲንግል ዲስፕሌስመንት ሪአክሽን ነው ማለት ነው። እንዴት መጣለ? ለምሳሌ አክቲቭ ሜታል ስትወስዱ ላይክ ሶዲየም ሪአክት ዊዝ ዋተር ኢት ኢዝ ኮምፓውንድ ጊቭ አስ ሶዲየም ሃይድሮክሳይድ ፕላስ ሃይድሮጅን ጋዝ ነው ማለት ነው። ፕላስ ሃይድሮጅን ጋዝ H2 ስለዚህ ሲንግል ዲስፕሌስመንት ነው ማለት ነው። ሜታል ሪአክት ዊዝ ነን ሜታል ኮምቢኔሽን ነው። ሶዲየም ፕላስ ኦክሲጅን ብትወስዱ ለምሳሌ ሶዲየም ኦክሳይድ ይፈጠራል ማለት ነው። ኮምቢኔሽን አን አሲድ ሪአክት ዊዝ ሜታል ሃይድሮክሳይድ አሲድ ላይክ ሃይድሮክሎሪክ አሲድ እንደዚህ አይነት HCl ማለት ነው። ሪአክት ዊዝ ሶዲየም ሃይድሮክሳይድ ታደርጉ አሲድ ሪአክት ዊዝ ቤዝ ማለት ነው። አሲዱ የኮምፓውንድ ነው፣ ቤዙም ይሄን ኮምፓውንድ ነው። ሶ የሁለቱ ኮምፓውንድ ውጤት ደግሞ ሌላ አዲስ ሁለት ኮምፓውንድ ነው። ሶዲየም ክሎራይድ እና ወተር ይሆናል ማለት ነው። ሶ ዳብል ይሆናል ማለት ነው። ይሄኛው ዳብል ነው። the heating of a metal hydrogen carbonate like sodium bicarbonate ወይስ ካልሽየም ባይካርቦኔት ብትወስዱ ይሄ የሚኖረው ሂት በምታደርጉበት ጊዜ ሙቀት በምትሰጡበት ጊዜ የሚሆነው ማለት ነው ካልሽየም ኦክሳይድ ፕላስ ወተር ፕላስ ካርቦን ዳይኦክሳይድ ነው። ስለዚህ ዲኮምፖዚሽን ይሆናል። ዲኮምፖዚሽን ነው ማለት ነው። እሺ
ወደ ሁለተኛው ጥያቄ ሲገቡ ክላሲፋይ ዘ ፎሎዊንግ ሪያክሽን ኮምቢኔሽን፣ ዲኮምፖዚሽን፣ ሲንግል ኦር ዳብል ዲስፕሌስመንት ሪያክሽን ትባሉ። ይሄኛው ሲንግል ዲስፕሌስመንት ነው ማለት ነው። ሲንግል ሁለተኛው ላይ አይረን ኦክሳይድ ሪአክት ዊዝ ቻርኮል ካርበን ማለት ነው። ጊቫስ አይረን ሜታል ፕላስ ካርቦን ኦክሳይድ። ይሄ ሲንግል ሪፕሌስመንት ሪአክሽን ወይም ሲንግል ዲስፕሌስመንት ሪአክሽን ነው ማለት ነው። ቢ አሞኒያ ሪአክት ዊዝ ሰልፈሪክ አሲድ ኮምቢኔሽን ነው። ኤ ፕላስ ቢ ሲን የሰጠን ኮምቢኔሽን። ካልሽየም ካርቦኔት ሪአክት ዊዝ ሃይድሮክሎሪክ አሲድ ጊቫስ ካልሽየም ክሎራይድ ፕላስ ካርቦን ኦክሳይድ ፕላስ ወተር ነው። ስለዚህ እንደ ካታሊስት ልንጠቀም እንችላለን። ዲኮምፖዝ አድርጎታል ማለት አይቻልም። ዛይ እንደ ኮምቢኔሽን ማለት አንችልም። እንደ ዲኮምፖዚሽን ልንወስደውም አንችልም ማለት ነው። ግን ሃይድሮክሎሪክ አሲድ እንደ ካታሊስት ከተጠቀማችሁ ዲኮምፖዚሽን ብላችሁ መውሰድ ትችላላችሁ እንደ ካታሊስት ካሰባችሁት እና እዚህ ላይ ግን የሚገልጸው ነገር የለም። ለዛ ነው ሁለት ኮምፓውንድ ሪአክት አድርገው ሁለትና ከዛ በላይ ሌላ ኮምፓውንድ የሚፈጥሩ ከሆነ ዳብል ዲስፕሌስመንት ሪአክሽን ብለን እንጠራዋለን ማለት ነው። እዚህ ላይ ዲስፕሌስመንት ነው ቶታሊ ዳብል ዲስፕሌስመንት ሪአክሽን ማለት ይቻላል። ምክንያቱም ሁለት ኮምፓውንድ ሪአክት አድርገው ሌላ ሁለት ኮምፓውንዶችን እና ከዛ በላይ የሚፈጥሩላችሁ ከሆነ ዳብል ዲስፕሌስመንት ይባላል እና በዛ አይነት መንገድ ነው መጽሐፉ የሚረዳው። ግን ለእይታ ትንሽ የሚከብድ ነው። አንዳንድ ጊዜ እንደነዚህ አይነት ሪአክሽኖችን ልታገኙ ትችላላችሁ። ለምሳሌ እንውሰድና C6H12O6 react with oxygen ጊቫስ ካርቦን ዳይኦክሳይድ ፕላስ ወተር። አሁን የሪአክሽን መጽሐፋችሁ ላይ የለም፣ አሁን ላይ አልተቀመጠም። ግን ኮምበሽን ሪአክሽን ነው ብለን እንጠራው። ዳብልም አትሉትም፣ ሲንግልም አትሉትም፣ ዲኮምፖዚሽንም አትሉትም። እርግጥ ይሄ ግሉኮስ ሞለኪል ላርጅ ሞለኪል ነው፣ በኦክሲጅን ግን ዲኮምፖዝ ሆኗል ወደ ካርቦን ዳይኦክሳይድ እና ወደ ወተር እና ይሄ ኮምበሽን ሪአክሽን ብለን እንጠራዋለን። እና እንደነዚህ አይነት ጥያቄዎች ሊገጥሟችሁ ስለሚችሉ ይሄንኛው በመጽሐፉ አስተሳሰብ ካሰባችሁ ቲቸር ጋይዱ ላይ የሚሆነ ነገር ሊመልስ ይችላል። ግን በደንብ ማሰብ ያለብን ይህን አይነት ሪአክሽኖች ይኖሩ ይችላሉ እና ሁለት ኮምፓውንድ ሪአክት አድርገው ሁለትና ከዛ በላይ ሌላ ኮምፓውንድ የሚፈጥሩ ከሆነ ዳብል ዲስፕሌስመንት ሪአክሽን ማለት ትችላላችሁ ማለት ነው። እና ሲ ዳብል ዲስፕሌስመንት ማለት ትችላላችሁ። ኮፐር ናይትሬት ጊቫስ ኮፐር ኦክሳይድ ፕላስ ይህም ተመሳሳይ ጥያቄ ነው፣ ግን ይህ ዲኮምፖዚሽን ነው። ቶታሊ ሲንግል ኮምፓውንድ ቼንጅስ ቱ መልቲ ፕሮዳክት ነው ዲኮምፖዚሽን። ኢ ሶዲየም ፎስፌት ሪአክት ዊዝ ካልሽየም ሃይድሮክሳይድ ይሄ ዳብል ዲስፕሌስመንት ነው ኢ ማለት ነው። ይሄኛው ዲኮምፖዚሽን ሪአክሽን ነው። ሲንግል ኮምፓውንድ ሃይድሬትድ ኮፐር ሰልፌት ኤፍ ላይ ማለት ነው ምን ፈጥሯ ማለት ነው ኮፐር ሰልፌት ፕላስ ወተር ነው ማለት ነው። እና ሲ ላይ ያለችው ጥያቄ በደንብ ማሰብ መቻል አለብን። እንደ ዳብል ነው በመጽሐፉ መመለስ የምንችለው። ሲንግልም አይባልም፣ ኮምቢኔሽንም አትሉትም፣ ዲኮምፖዚሽንም ማለታችሁ ግን እንደ ዳብል ማሰብ ይቻላል ማለት ነው። እና ሲን በዛ መልኩ አስተካክሉት። ይሄን ይመስላል የዛሬ ትምህርታችን። ቀጣይ የትምህርት ለሰናችን ለሰን 3 ስለ ሪዶክስ ሪአክሽን የምናየው ነው ማለት ነው። ቸር ሰንብቱ። ዩቲዩብ ቻናሉን ግን ሰብስክራይብ ከማድረግ አትቆጠቡ። ሰብስክራይብ አድርጉ፣ ምክንያቱም የትምህርት ቻናል ነው። በደንብ ለጓደኞቻችሁ ሸር በማድረግ እውቀትን መጋራት ትችላላችሁ። ለዛሬ ይበቃናል።